ሰላም ጤና ይስጥልኝ ተመልካቾች እንደምሰነበታችሁ ሳይዬ ነኝ ዛሬም በሌላ ስራ መጥቻለሁ መልካም ለተሰንበት በያላችሁበት ያድርግላችሁ ያድርግልን ዛሬ ደግሞ ለሰንበት ቁርስ የሚሆነኝ እዚህ ላይ የምታዩትን ቆንጆ የሰንበት ቁርስ ሰርቼ ላሳያችሁ መጥቻለሁ ማዘጋጀው አትክልት ከስጋ ጋር የተጠበሰ የስጋ ጥብስ ከአትክልት ጋርና ለሱ ማባያ የሚሆነኝም ሌላ ምግብ አዘጋጅቻለሁ ያንዳንዱን ያዘጋጀው አሳያችኋለሁ እንደምታዩት ጨና ያለሁት ያየሩ ጸባይም ቆንጆ ነው እንግዲህ ሰንበትን ሰንበት ሰንበት ለማስመሰል እንደዚህ ሞቅ ደመቅ አድርጌ እንደዚህ አጫጭሽ ያከበርነ ነው ማለት ነው አካባቢው እንደምታዩት ሳሩ ያምራል አብራችሁኝ ቆዩ ወደ ዝግጅቱ እንሄዳለን እዚ ላይ ለአትክልት በስጋ ጥብስ ለሚሆነኝ ስጋ አቅርብ ያለው ቃሪያ የተለያዩ ካለር ቃሪያዎችን አቅርብ ያለው አረንጓዴ ቢጫ ቀይ አድርጌ ካሮት ብሮኮሊ ያው ያንዳንዱ እየጨመርኩ በመጥብስ ጊዜ እየጨመርኩ አሳያችኋለሁ እዚ ላይ መጥበሻዬን ጥጄ እየጋለ ነው መጥበሻው ሲግልልኝ ስጋውን አድርጋለሁ ስጋውን በቅመም ማሪኔት አድርጌ አስቀምጨው ነው ያው አላሳየዋችሁም ግን ከከታተፍኩት በኋላ ለረጅም ሰዓታት ብላክ ፔፐር ቆንዶ በርበሬ ነጭ ሽንኩርት በዱቄት መልቴ ተዘጋጀውን ለመጥበሻ ለመጠባበሻ ብዬ ያዘጋጀሁትን ቅመም ካሁን በፊት ቅመም ሳዘጋጅ ነግሬያችኋለሁ ለመጠባበሻ የምጠቀመው እሱን በሱ ነው ማሪኔት ያደረኩት ዘይት ነው ያደረኩበት እንጂ ዘይት ነው ያደረኩበት ብዙ አይደለም ምክንያቱም ብዙ ቅባት ነገር እንዲኖረው አልፈለኩም በዘይት እንደዚህ ትንሽ ዘይት ለመጥበሻ ያክል አድርጌ ነው መጠብሰው እንደዚህ ባትክልት የሚጠበሱ ካትክልት ጋር የሚጠባበሱ ነገሮችን እኔ ቅቤ አልጨምርባቸውም ብዙም ጣሙን እንግዲህ የኔ ያመለካከት ነው ይሄ ካትክልት ጋር የሚጠባበሱ ነገሮች ላይ ቅቤ መጨመር ጣሙን አልወደውምና በዘይት ነው መጠብሰው ይሄው እንደምታዩት ስጋው እየበሰለ ነው ስጋውን ጎረድ ጎረድ አድርጌ ብዙ ቀጫጭን አድርጌ ወፈር ወፈር አድርጌ ነው እንትን ያልኩ የከታተፍኩት በቁመቱ ረዘም ረዘም አድርጌ ወፈር ልክ ካሮቱን ምናምን እንደምታዩት ማለት ነው ይሄው እንግዲህ ሳሬ በቀለው ሳሬን አጭጄ ከምጎዘጉዘው ይልቅ ቡና ሳፈላ ከምጎዘጉዘው እንዲሁ ሳይሆን ነው ደስ የሚለኝና የምጠቀመው ይሄ አርቲፊሻል ሳሩን ነው ሳሩን እንዲሁ ሳይሆን ደስ ይለኛል ስጋው በስሏል እጄን ታጥቤ ያለሁኝ እዚሁ አለ ካሮቱን ነው እየጨመርኩት ያለሁት ከብሮኮሊኑ ቀድሜ ካሮቱን ነው ማበስለው ከስጋው በደንብ ከበሰለልኝ በኋላ ካሮቱን ነው የምጨምረው ካሮቱ ከበሰለልኝ በኋላ ብሮኮሊኑ ብዙ ሰዓት አይፈልግም በእንፋሎቱ ብቻ መብሰል ይችላል በዚህ መልኩ ገልበጥ ገልበጥ እያደረኩ አበስለዋለሁ እናንተ ከዚህ ምን ከምጨምረው አትክልት ሌላ ማንኛውንም አትክልት መጨመር ትችላላችሁ በዚህ ብቻ የሚገደብ አይደለም እኔ ለጊዜው ያገኘሁትና መስራት የፈለኩት በእነዚህ ነው ይሄው እንደምታዩት የካሮቱና የስጋው መጠን አከታተፉ የተመጣጠነ ነው እኩል መጠን ሲኖራቸው አንዱ ባንዱ ውስጥ አይዋጥብንም ሽንኩርት ነው ይሄ ቀይ ሽንኩርት ነው ቀይ ሽንኩርቱንም ሳላደቅ ነው የከተፍኩት በመታዩት መልኩ እኔ ተከተፈው ይሄንም እንደዚሁ ገልበጥ ገልበጥ አድርጌ ሲበስልልኝ ሌሎቹን የምጨምራቸውን ነገሮች እጨምራለሁ ይሄ ነጭ ሽንኩርት ነው ነጭ ሽንኩርቱ ደቆ የተከተፈ ነው ደቆ የተፈጨ ነው በመፍጫ ነው የፈጨሁት አሁን ሁሉም ነገር ስለበሰለልኝ ብሮኮሊን እንጨመርኩት መጨረሻ ላይ ከዚህ በኋላ ቃሪያው ነው የሚቀረው ብሮኮሊን እንደዚህ አድርጌ በእንፋሎቱ በስቲሙ ይበስላል ማለት ነው በዚሁ በራሱ ባለው በሚታወት በሚትጎለጎለው እንደዚህ ገልበጥ ገልበጥ እያደረግን ወደ ውስጥ ገባ ገባ እያደረግን ብሮኮሊኑን እንዲበስል እናደርጋለን ይሄው ጊዜ አይፈጅም ይሄ ቃሪያው አረንጓዴ ቢጫ ቀይ እንግዲህ ኢትዮጵያን ባንዲራ መስሏል ይሄንም ጨምረዋለሁ ጤናማ ቆንጆ ምግብ ነው ያው አትክልትማ አትክልት ነው ስጋው ብዙ የበዛ አይደለም ስጋው እንዲበዛ ከፈለጋችሁ አትክልቶቹን ቀነስ ማድረግ ነው ያው ስጋ እንግዲህ ጾም ከተፈታ ጀምሮ ብዙ ስለበዛ እንደዚህ አትክልቱን አትክልት እየጨማመርን ከሌሎች ነገሮች ጋር እንደዚህ እየጨማመርን ስንሰራው ጥሩ የተመጣጠነ ጤናማ ምግብ ይሆንልናል ልክ በዚህ መልኩ እንደዚህ ገልበጥ ገልበጥ አድርጌ በስሏል ከዚህ በኋላ ይበቃዋል ጨው አልጨመርኩም ጨው ያልጨመርኩበት ምክንያት
ስጋውን ማሪኔት ሳደርገው ከቀመሞቹ ጋር ጨው ማድርጌ ነው አብሬ ያቆየውትና ይበቃዋል ብዬ ስላሰብኩ ጨው አልጨመርኩም። ያው ጨው እንደተጠቃሚው ነው እንዲሁም መስራት የሚፈልግ መስራት ይችላል። የስጋ መጥበሻ አደርግበታለሁ። ስጋ መጥበሻ እንግዲህ ከጓሮዬ ነው። ምን ተይት መልኩ በመቀስ ብዙ ጊዜ እንደዚህ አትክልቶች እንደዚህ የስጋ መጥበሻ ምን ቆርጣቸው ነገሮች በመቀስ ብንጠቀም ጥሩ ነው። ስለላዩ ላይ ስንገነጥለው ይደርቅብናል። እንደዚህ በመቀስ ቆርጠን አጥብ ይሄን ጨምረዋለሁ። ካጠውት በኋላ ውሃውን ጥፍጥፍ አድርጌ ወደ አራግፌ ማለት ነው። የበሰለ ስለሆነ ውሃ እንዳይገባብኝ በደንብ አራግፈን በዚህ መልኩ እንግዲህ ይሄኛው እንደዚህ ደርሷል። ቅመማ ቅመምም ምንም ቅመም ያው ስጋውን እንደነገርኳችሁ በቅመም አሽቼ ስላስቀመጥኩት ቅመም ምንም አልጨመርኩም። በዚህ ላይ ይበቃዋል። ስጋው ላይ ያደረኩት ቅመም ይበቃዋል። ከዚህ በኋላ ለዚህ ማባያ የሚሆነኝ ይሄን በተለያየ ነገር መመገብ እንችላለን። እኔ ግን በባለፈው የበቆሎ ቅንጨ ስሰራ ከስጋ ጋር ስሰራ በእንቁላልም እንደማዘጋጀው አሳያችኋለሁ ብያችሁ ነበር። እቺን 1 ደቂቃ 2 ደቂቃ በሚሆን ቶሎ ቶሎ ይሄኛውን አሰራሩን ላሳያችሁ ነው። ለዚህኛው ለአትክልት በስጋው ማባያ ቆንጆ ስለሆነ ወደዋለሁ። ለዛ ነው ያቀረብሁት። ብላክ ፔፐር ቆንጆ በርበሬ እና ነጭ ሽንኩርት በዱቄት መልክ የተዘጋጀውን ያደረኩበት እንቁላሉ ላይ። ይሄኛው ቅቤ ለምኔ ነው እንደርኳችሁ ቅቤ አልጠቀምም ዛሬ። ነጭ ሽንኩርት አደረኩበት። ሽንኩርቱ በደንብ ጥብስ ካለልኝ በኋላ እንቁላሉን አደርገዋለሁ። ምንም ጊዜ የሚጨርስ አይደለም። እንቁላሉ ላይ ጨው፣ ቆንጆ በርበሬ እና ነጭ ሽንኩርት በዱቄት መልክ ያለውን ነው ትንሽ ያደረኩበት። ፍሬሽ ነጭ ሽንኩርት ስለተጠቀሙኝ እዚህኛው ላይ ባይበዛም ችግር የለውም። እንቁላሉን ከጨመርነው በኋላ እንደዚህ መሰል መሰል እናደርገዋለን። ደቀቅ እንዲልልን ፍርፍር እንዲልልን ማለት ነው። ይሄ በደንብ ፍርፍር ካለው በኋላ ቅንጫችን ጨምረን አብረን እናዋህደዋለን። ነገር ግን እኔ የምፈልገው እንቁላሉ በደንብ ጥብስ እስከሚል ድረስ አቆየዋለሁ። በዚህ መልኩ ጥብስ እስከሚል ድረስ ካቆየው በኋላ ነው ቅንጫውን የምጨምረው። በእንቁላል በስጋ ያዘጋጀሁትን አሳይቻችኋለሁ ከአሁን በፊት። ያው ልክ በዚህ መልኩ ስጋውን ማለት ነው የምንጨምረው። ቆንጆ ጣዕም ነው ያለው። ሁለቱም ቆንጆ ጣዕም ነው ያለው። አሁን ቅንጨው እንደዚህ በስሎልኛል። የበሰለውን ቅንጨ ጨምሮ መቀላቀል ነው። ምንም አይነት ሌላ የምጠቀመው ነገር የለም። ያው እናንተ መጠቀም የምትፈልጉት መጨመር የምትፈልጉት ነገር ካለ መጨመር ይቻላል። ነገር ግን በዚህ መልኩ ደግሞ ብትሞክሩት ልትወዱት ትችላላችሁ እና ሞክሩት። በዚህ መልኩ አልቋል። ይሄኛው ጨርሻለሁ። ቃሪያ ደቀቅ ብሎ የተከተፈ የሚያቃጥል ቃሪያ ነው ያደረኩበት፣ እንዲያቃጥል ስለፈለኩኝ ማለት ነው። ይሄኛው በዚህ መልኩ አልቋን አንድ ላይ አቀራርቤ አሳያችኋለሁ። ሁለቱም ቆንጆ ነው፣ ሞክሩት፣ ተወዱታላችሁ። ይሄው እንግዲህ ወደዚሁ መልሻችኋለሁ። እንደዚህ አቀራርቤዋለሁ። ቡናችን እያፈላን ነው፣ ያምራል። ይሄ የአትክልት በስጋ ጥብሱም ቆንጆ ነው። ቅንጨ የበቆሎ ቅንጨ ከእንቁላል ጋር የተዘጋጀውም ቆንጆ ነው። ዳቦም አለኝ። ይሄን በዳቦ በተለያየ ነገር መመገብ እንችላለን። ከሩዝ ጋር ከቅንጨ ጋር የአትክልቱን ጥብስ ማለት ነው። በእንጀራ መመገብ እንችላለን። እኔ ግን ዛሬ የፈለግኩት ካዘጋጀሁት የበቆሎ ቅንጨ ከእንቁላል ጋር ካዘጋጀሁት ጋር ነው የምመገበው። ቆንጆ ነው፣ ወደ ነው የተመገብ ነው። ሞክሩት። የዛሬው ስራዬ እንግዲህ ይሄን ይመስላል። ስራዬን ከወደዳችሁት ላይክ፣ ኮሜንት፣ ሸር ማድረጋችሁን አትርሱ። ሁልጊዜ ለምታበረታቱኝ ስራዎችን ለምታዩ ተመልካቾች፣ ዩቲዩበር ጓደኞች ሸር፣ ላይክ፣ ኮሜንት እያደረጋችሁ ለምታበረታቱኝ ከልብ አመሰግናለሁ። ዛሬም ይህን ስራ ከወደዳችሁት ያው እንደተለመደው ላይክ፣ ኮሜንት፣ ሸር ማድረጋችሁን አትርሱ። ጊዜያችሁን ሰጥታችሁ ስራዎችን እስከ መጨረሻው ስለምታዩልኝ ለጊዜያችሁ ከልብ አመሰግናለሁ።
በሌላ ስራ እስከምንገናኝ እንግዲህ የዛሬው ስራ ይሄን ይመስላል። አገራችን ኢትዮጵያን ሰላም ያድርግልን፣ እኛንም በእያለንበት የእግዚአብሔር ጥበቃ አይለየን። ሰላም ሁኑልኝ፣ ሰላም ያገናኘን፣ ሰላም ሁኑ። መልካም ጊዜ፣ መልካም ለተሰንበት፣ በእያላችሁበት ይሁንላችሁ። ሰላም ሁኑልኝ ባይ